ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች ይህ ደሪታ ቴክ ሶሉሽን ነው። በዛሬው ፕሮግራማችንም እንደተለመደው ይጥቀማቸዋል አልኩትን መረጃ ይዤላችሁ ቀርቤያለሁ። በዛሬው ፕሮግራማችን ይዤላችሁ የቀረብኩት እንግሊዝኛን ካለንበት ቦታ ሆነን በማንኛውም ሰዓት በቀላሉና በነጻ መማር ወይም ደግሞ እንግሊዝኛ ዕውቀታችንን ማዳበር የምንችልበትን መንገድ ነው ይዤላችሁ የቀረብኩት። እንደሚታወቀው እንግሊዝኛንም ይሁን ሌሎች ቋንቋዎችን ለመማር የተለያዩ ብዙ አማራጭ መንገዶችን ልንጠቀም እንችላለን። በአካል ገብተን ልንማር እንችላለን። የተለያዩ ኮርሶችን አቴንድ ልናደርግ እንችላለን። ነገር ግን በዚህ በቴክኖሎጂ ዘመን እንግሊዝኛንም ይሁን ሌሎች ቋንቋዎችን ለመማር በአካል መገኘት አይጠበቅብንም፣ ሩቅ መሄድ አይጠበቅብንም። ስለዚህ እጃችን ላይ ባለው ስልክና ኢንተርኔት ኮኔክሽን ብቻ በመጠቀም እንግሊዝኛንም ይሁን ሌሎች ቋንቋዎችን በቀላሉ መማርና እውቀታችንን ማሻሻል እንችላለን ማለት ነው። ስለዚህ ይህንን ለማድረግ ደግሞ የተለያዩ ዌብሳይቶች አሉ፣ የተለያዩ አፕሊኬሽኖች አሉ፣ በጣም ብዙ መንገዶች አሉ። ቴክኖሎጂን በመጠቀም እንግሊዝኛ ቋንቋ መማር የምንችልባቸው ወይም ሌሎች ቋንቋዎችንም ከፈለግን መማር የምንችልባቸው ብዙ አማራጮች አሉን ማለት ነው። ለዛሬ ከነኛ ውስጥ ጥሩ ናቸው ያልኳቸውን አንድ ሶስት ዌብሳይቶችና አንድ በጣም ጥሩ ያልኩትን ለአማርኛ ቋንቋ ተናጋሪዎች የተዘጋጀ አፕሊኬሽን አጠቃቀሙንም ጭምር እንደዚሁ አብረን እናያለን ማለት ነው። ለዛሬ ከያዝኩላችሁ መረጃ ውስጥ ዌብሳይቶቹን ብናይ ከዌብሳይቱ ብጀምር የመጀመሪያው ዌብሳይት አድራሻው ይህን ይመስላል። bbc.co.uk ለርኒንግ እንግሊሽ የሚባለው ይህንን አድራሻ ታች ዲስክሪፕሽን ቦክሱ ላይ አስቀምጥላችኋለሁ። ከዛ ወስዳችሁ ከፍታችሁ መጠቀም ትችላላችሁ ማለት ነው። bbc.co.uk ለርኒንግ እንግሊሽ የሚባለው አድራሻ ላይ ስንገባ ይህንን ፔጅ ነው የምናገኘው። እዚህ ፔጅ ላይ እንደምታዩት ኮርስስ የሚላለ፣ ግራመር የሚላለ፣ ፕሮናውንሴሽን የሚላለ፣ ቮካብለሪ የሚላለ፣ ሌሎችም እንግሊዝኛ ቋንቋ ችሎታችንን ለማዳበር የምንጠቀምባቸው ሌሎች መረጃዎችንም እንደዚሁ ይዟል። እዚህ ሞር የሚለው ላይ ደግሞ በምንገባበት ሰዓት ለልጆች፣ ለመምህራን እና እኛም የራሳችንን ደረጃ የእንግሊዝኛ የእውቀት ደረጃችንን ቴስት የምናደርግበትን መንገድ አዘጋጅቶልናል። ኩዊዝ አለው። ኮርስስ የሚለው ላይ ገብተን ከቀላል እስከ ከባድ አለ። ሰዋሰው ላይ ስንገባ እዚሁ ከቀላል እስከ ከባድ ቀምጠውልናል ማለት ነው። ይህንን ቢቢሲ ለርኒንግ እንግሊሽ የሚባለውን ዌብሳይት ቼክ አድርጋችሁ ልትማሩበት ትችላላችሁ ማለት ነው። ሌላኛው እንደዚሁ ከዌብሳይት ሳንወጣ ቪኦኤ ለርኒንግ እንግሊሽ የሚባልም አለ። እንደዚሁ ለርኒንግ እንግሊሽ ዶት ቪኦኤ ኒውስ ዶት ኮም ነው የሚለው። ይሄኛውን አድራሻ እንደዚሁ እዛው ዲስክሪፕሽን ቦክስ ላይ ከታች አስቀምጥላችኋለሁ። ልክ እንደ ቢቢሲ ለርኒንግ እንግሊሽ ላይ እንዳየ ነው። እዚህ ጋም የእንግሊዝኛ ችሎታችንን መገምገሚያ መንገድ አለው። ቴስት ዮር እንግሊሽ ይላል። ቢግነር ሊቭል አለው፣ ኢንተርሚዲየት ሊቭል አለው፣ አድቫንስድ ሊቭል አለው። ትንሽ ወደታች ወረድ ስንል ደግሞ እዚህ ጋር በአማርኛም አለ፣ በእንግሊዝኛም አለ፣ በሌሎች ቋንቋዎችም የተዘጋጀ የእንግሊዝኛ ትምህርት አለ። ስለዚህ የሚመችንን ከፍተን ልንጠቀምበት እንችላለን ማለት ነው። በተለይ አምሃሪክ የሚለው ለአማርኛ ቋንቋ ተናጋሪዎች የተዘጋጀ የእንግሊዝኛ ትምህርት ስለሆነ ይጠቅማቸዋል ብዬ አስባለሁ። እዚህ ጋር እንደምታዩቸው በተለያየ መልኩ የተለያዩ ታይትሎች በመስጠት ተቀምጠዋል። ስለዚህ በቀላሉ ልንማርባቸው እንችላለን ማለት ነው። ለርኒንግ እንግሊሽ ዶት ቪኦኤ ኒውስ ዶት ኮም የሚባል ሳይት ነው። እዛ ላይ ገብታችሁ የእንግሊዝኛ ችሎታችሁን ማዳበር ወይም ደግሞ እንግሊዝኛን እንደ አዲስ መማር ትችላላችሁ። ሌላኛው እና በሶስተኛነት ያያዝኩላችሁ ኢዚ ወርልድ ኦፍ እንግሊሽ የሚባል ነው። ይሄኛውን ማድራሻ እንደዚሁ ዲስክሪፕሽን ቦክስ ላይ ያስቀምጥላችኋለሁ። ኢዚ ወርልድ ኦፍ እንግሊሽ ዶት ኮም ነው የሚባለው። እሱም እንደዚሁ እንደሌሎቹ የተለያዩ ኮርሶችን አዘጋጅቷል። ግራመር አለው፣ ሰዋሰው ግራመር ሊቭል 1 ሊቭል 2 ሊቭል 3 የሚል አለው። እንደዚሁ ልንጠቀምበት እንችላለን። ሪዲንግ ሊቭል 1 ሊቭል 2 ሊቭል 3 አለው። እንደዚሁ ቸር ዲክሽነሪ አለው። በምስል የተለያዩ ዲክሽነሪዎችን ይዟል። እነኛንም ልንጠቀምባቸው እንችላለን። አነባበቡም እንደዚሁ ፕሮናንሴሽን አለው። ስለዚህ እነኚህ ሶስት ዌብሳይቶች ብታዩቸው፣ ሶስቱንም ብትሞክሯቸው በጣም ትወዱታላችሁ ብዬ አስባለሁ። ከዌብሳይት በተጨማሪ አሁን ካየናቸው ሶስት ዌብሳይቶች በተጨማሪ እንግሊዝኛን ለመማር እንደ አዲስ ለመማር ወይም ያለንን እውቀት ለማዳበር የተለያዩ አፕሊኬሽኖች አሉ። ለምሳሌ አንዱና ለዛሬም ላሳያችሁ ያሰብኩት ስፒክ እንግሊሽ ዊዝን 30 ዴይስ የሚል አፕሊኬሽን ነው። እንግሊዝኛን በሰላሳ ቀን እንድንማር ወይም ደግሞ መማር እንድንችል የሚረዳን አንድ አፕሊኬሽን አለ። እሱን ነው ለዛሬ አብረን የምናየው። ሌሎችም አሉ። ሊንጎ ታውን የሚባል አለ። ሌሎች አፕሊኬሽኖችን እንደዚሁ ኦንላይን ቼክ ብታደርጉ ጉግል ፕሌይ ስቶር ላይ ወይም አፕ ስቶር ላይ ታገኛላችሁ። ለዛሬ ይዤላቸው የቀረብኩት እኔ ስፒክ እንግሊሽ ዊዝ ኢን 30 ዴይስ ነው የሚለው እንግሊዝኛን በሰላሳ ቀን በሚል የተዘጋጀ አፕሊኬሽን ነው። በአማርኛ ቋንቋ እንድንጠቀምበት የተዘጋጀ የእንግሊዝኛ መማሪያ ነው። ይህ አፕሊኬሽን ይህንን ይመስላል። ዳውንሎድ አድርገን ከጫነው በኋላ ይህንን አፕሊኬሽን እንደተለመደው ጉግል ፕሌይ ስቶር ወይም ደግሞ ከአፕ ስቶር በቀላሉ ዳውንሎድ አድርገን መጫን እንችላለን።
እንከፍተው እንደዚህ አይነት ፔጅ ነው የሚያሳየን። እንደምትቆጥ በጣም ብዙ አማራጮችን ይሰጣናል። በተለያየ መደብ በተለያየ ካቴጎሪ በፈርጅ በፈርጁ ከፋፍሎ ያሳየናል ማለት ነው። በለት ተለት እንቅስቃሴያችን ለነጠቀምባቸው የምንችላቸው የእንግሊዝኛ ንግግሮችንም ይሁን ተለያየ ቃላቶችን ከፋፍሎ ይዞልናል ማለት ነው። እዚህ ጋር እንደምትቆጥ ሰላምታም ይላል፣ አቅጣጫ አለ፣ የስልክ ንግግር አለ፣ ጊዜና ሰዓት፣ አዳዲስ ጓደኛ የምንታወቅባቸው ቃላት፣ ምግብና መጠጥ እና ሌሎችም በጣም ብዙ የተዘጋጁ በለት ተለት እንቅስቃሴያችን ለነጠቀምባቸው የምንችላቸው እንግሊዝኛ መማሪያዎችን ነው አካቶልን የመጣው። ስለዚህ ከዚህ ውስጥ ይመቸናል የምንለውን መርጠን መጠቀም እንችላለን ማለት ነው። ለምሳሌ ዳያሎግ የሚለውን ወይም መነጋገር የሚለውን በመርጥ ላው ላይ ክሊክ አደርጋለሁ። እሱ ላይ ክሊክ ካረኩኝ በኋላ መፈልገው ካቴጎሪ ላይ ክሊክ ካደረኩኝ በኋላ ይሄንን ኦፕሽን ነው የሚሰጠኝ። እዚህ ጋር ወርድ ኩዊዝ የሚል አለ፣ ስተዲ ካርድ የሚል አለ፣ ኮንቨርሴሽን የሚል አለ። ለምሳሌ ስተዲ ካርድ የሚለው ጋር ክሊክ ባደርግ እንደዚህ አይነት አማራጭ ነው የሚሰጠኝ። እዚህ ጋር ከላይ ይሄንን ቴክስት አይቼ ትክክለኛው ትርጉም ምን እንደሆነ መገመት እችላለሁ። ከዛ ትክክለኛውን ደግሞ እንዲነግረኝ ማድረግ እችላለሁ። አነባቡን መስማት ከፈለግኩ እዚህ ስፒከር ምልክት ላይ ክሊክ አድርጌ እሰማለሁ። እያነበበልኝ ነው። ስለዚህ ይህንን ትርጉሙን ማወቅ ፈለግኩ ወይም እኔም ገምቼ ከሆነ ትክክል መሆኔን ለማረጋገጥ እዚህ ላይ ክሊክ አደርጋለሁ። ላው ላይ እንደዚህ ትርጉሙን ይሰጠኛል ማለት ነው። ይህንን አይቼ ሲጨርስ ኔክስት እለዋለሁ። እዛ አሁንም እንደዚህ አይነት ሴንቴንስ ያመጣልኛል። ይህንን አይቼ እገምታለሁ ለራሴ ትክክል ነኝ አይደለም የሚለውን ለማወቅ እዚሁ ላው ላይ ክሊክ አደርጋለሁ። በዚህ መልኩ ትርጉም ይሰጠኛል ማለት ነው። አንዱ ይሄ ነው። ወደኋላ ልመለስና ደግሞ ሌሎቹ ብመርጥ፣ ለምሳሌ ፋሚሊ የሚላለ እዚህ ጋር አባውት ፋሚሊ የሚላለ እሱን ደግሞ ክሊክ ባደርገው ኮንቨርሴሽን የሚላለ ስተዲ ካርድ ወርድ ኩዊዝ እንደዚሁ አለ። ለምሳሌ ወርድ ኩዊዝ የሚለውን ብመርጥ ጥያቄ ነው፣ 10 ጥያቄዎች አሉ። እዚህ ጋር ሳያብ የሚላለ የዚህን ትርጉም ታች ትክክለኛውን እመርጣለሁ። ትክክለኛ የሆነውን አረንጓዴ ያደርገዋል፣ ያልሆነውን ደግሞ በቀይ ያደርገዋል ማለት ነው። ስመልስ ለምሳሌ የሳያብ የሚለው ትክክለኛው ከዚህ ውስጥ እመርጣለሁ፣ ይሄኛው ነው ትክክለኛው ብዬ ብመርጥ ከሆነ አረንጓዴ ያደርጋል፣ ካልሆነ በቀይ ያደርገዋል ማለት ነው። ኔክስት ብዬ ሌላ መምረጥ እችላለሁ፣ ሌላ ጥያቄ ይሰጠኛል። ኔክስት ስል ሌላ ጥያቄ ሰጠኝ። የዚህንን ትርጉም እንደዚሁ ከዚህ ውስጥ እፈልጋለሁ። ለምሳሌ የተሳሳተ መልስ ብሰጠው ቀይ ያደርግበታል እንደዚህ፣ ከዛ ትክክለኛውን ይሄ ነው ትክክል ብሎ እንደዚህ አረንጓዴ ያደርግበታል ማለት ነው። ኔክስት ብዬ አሁንም ሌሎችን እንደዚሁ ይሰጠኛል። በዚህ መልኩ ልንማርበት እንችላለን። በጣም ብዙ መረጃዎችን ነው የያዘው፣ ብትጠቀሙበት ጥሩ ነው ብዬ አስባለሁ። ስለዚህ የዕለት ተዕለት እንቅስቃሴያችን ላይ የምንጠቀምባቸውን የእንግሊዝኛ ትምህርቶች ነው አካቶልን የመጣው። ስለዚህ ብትጠቀሙበት ጥሩ ነው ብዬ አስባለሁ፣ እንደምትወዱትም እርግጠኛ ነኝ። ስለዚህ ለዛሬ ይዤላችሁ የቀረብኩት እንግሊዝኛ ከየትም ቦታ ሆናችሁ ልትማሩበት የምትችሉትን መንገድ ነው ይዤላችሁ የቀረብኩት። እንደወደዳችሁ ተስፋ አድርጋለሁ። ቻናላችንን ላይክ እና ሰብስክራይብ በማድረግ ተመሳሳይ ቪዲዮዎችን ታገኛላችሁ። አመሰግናለሁ።